Hello and welcome to the Ethio language school to learn English with an American accent. In this video, we are going to see the quite similar phrasal verbs, but they are different and how to use them. ሰላም እንኳን ወደ ኢትዮ ላንጉዌጅ ስኩል በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ የተለያዩ የእንግሊዝኛ ቋንቋ ቪዲዮዎችን ለማግኘት የእንግሊዝኛ አቅሞትንም ለማሻሻል ቻናላችንን ሰብስክራይብ ማድረግዎት እንዳይረሱ። ዛሬ በዚህ ቪዲዮ ሁለት የእንግሊዝኛ ቃላቶችን እናያለን፣ ቴክ እና ጌት። ብዙ ጊዜ ተመሳሳይ የሚመስሉ ነገር ግን በጣም የተለያዩ ቃላቶች ናቸው። በምን አይነት መልኩ እንጠቀማለን የሚለውን ነገር ለማየት የመጀመሪያው ጌትን በምንወስድበት ጊዜ ሞር ፓሲቭ ቮይስ ነው ወይ ደግሞ ፓሲቭ ቨርብ ነው የሚሆነው ማለት ነው። ለምሳሌ get a flyer, which means the action is done by the subject but there is another person that involved, which means ብዙ ጊዜ ጌትን በምንጠቀምበት ጊዜ ሁለት አካላት ናቸው ኢንቮልቭ የሚያደርጉት ማለት ነው። ሁለት ፓርቲዎች ናቸው ኢንቮልቭ የሚያደርጉት፣ ሰጪ አለ፣ ተቀባይ አለ። ስለዚህ ሁለቱንም አንድ ላይ ኢንቮልቭ የሚያደርጉትን ድርጊቶች ወይ ደግሞ ሁለቱንም ኢንቮልቭ የሚያደርጉትን አክሽኖች ኤክስፕሌን ለማድረግ በምንፈልግበት ጊዜ ጌትን መጠቀም እንችላለን። ጌት የፕሬዘንት ፎርም እና ፓስት ፎርም አለ። ፕሬዘንት ፎርሙ ጌት ነው፣ ፓስት ፎርሙ ደግሞ ጎት ይሆናል። ምሳሌዎችን በምናይበት ጊዜ I will get the money somehow, I will get the money somehow። ጌት እዚህ ጋር እንደ ፕሬዘንት ፎርም ሆኖ ያገለግለናል ማለት ነው። ወይ ደግሞ she got the new bike, አዲስ ሳይክል አግኝታለች ወይ ደግሞ አዲስ ሳይክል ገዝታለች ወይ ደግሞ አዲስ ሳይክል ተሰጥቷትም ሊሆን ይችላል። ስለዚህ ሰጪና ተቀባይ ባለበት ድርጊት ውስጥ ያንን ድርጊት በፓስት ፎርም ኤክስፕሌን ማድረግ በምንፈልግበት ጊዜ ጎት እንጠቀማለን። ወይ ደግሞ ሰጪና ተቀባይን በፕሬዘንት ፎርም ወይ ደግሞ ሁለት ሰዎችን ኢንቮልቭ ሁለት ድርጊት ፈጻሚዎችን ኢንቮልቭ የሚያደርጉትን አክሽኖች ኤክስፕሌን ለማድረግ በፕሬዘንት ፎርም ኤክስፕሌን ለማድረግ ጌትን እንጠቀማለን ማለት ነው። she got the new bicycle የሚለው ደግሞ ፓስት ፎርም ነው ማለት ነው። ሌሎች ምሳሌዎችን በምናይበት ጊዜ ደግሞ get ready, get dressed, get sick ብለን ሌሎችንም ተጠቅመን ሌሎችም ቃላቶች ጌትን ተጠቅመን ኤክስፕሌን ማድረግ እንችላለን ማለት ነው። ሌላኛው ወርድ ደግሞ ቴክ ነው። ቴክን በምናይበት ጊዜ በሁለት አይነት መልኩ መጠቀም እንችላለን። የመጀመሪያው የቴክ ጥቅም to accept or move something from its place፣ አንድ ነገር መቀበል ወይ ደግሞ ከነበረበት ቦታ ማንሳት መውሰድ የሚለውን ነገር ለመግለጽ እንጠቀምበታለን። usually involve የሚያደርገው ደግሞ one person ወይ ደግሞ subject ብቻውን doer of the action ነው ማለት ነው። ሰብጀክቱ የድርጊቱ ፈጻሚ በሚሆንበት ሲቹዌሽን ውስጥ ቴክን እንጠቀማለን። እንደ ጌት ሁሉ ፕሬዘንትም ፓስትም ፎርም አለው ማለት ነው። ለምሳሌ ፕሬዘንት ፎርም በምናይበት ጊዜ ቴክ ነው፣ ፓስት ፎርሙ ደግሞ የሚሆነው ቱክ ነው። ድርጊቱን የምፈጽመው እኔ ወይ ደግሞ ሰብጀክት የሚናገረው ሰብጀክት እስከሆነ ድረስ ያንን ቴክ ተጠቅመን ኤክስፕሌን ማድረግ እንችላለን። for example, I take my car to the garage, I take my car to the garage። እኔ ነኝ ድርጊቱን የምፈጽመው እኔ እስከሆንኩ ድረስ። ስለዚህ አንድ ነገር ብቻ ነው ኢንቮልቭ የሚያደርግ በእኔና በእኔ መካከል ብቻ የሚሆንን ወይ ደግሞ በእኛና በእኛ መካከል ብቻ በእኛና በእኛ ብቻ የሚፈጸሙትን ድርጊቶች ኤክስፕሌን ለማድረግ ቴክ እንጠቀማለን። ሌላኛው ምሳሌ ደግሞ በፓስት ፎርም በምናይበት ጊዜ he took my pen። ቴክን በምንጠቀምበት ጊዜ take can be within a permission or without a permission፣ በፍቃደኝነት ላይ ሊሆን ይችላል ያለ ፍቃደኝነት ወይ ደግሞ በፍቃድ ወይ ደግሞ ያለ ፍቃድ የምናደርጋቸውንም ድርጊቶች ኤክስፕሌን ለማድረግ ቴክን መጠቀም እንችላለን። he took my pen without my permission maybe, or he took my pen with my own permission። በእኔ ፍቃድ ወይ ደግሞ ያለኔ ፍቃድ የተደረገን ድርጊትም ሁለቱንም ለመግለጽ ቴክን መጠቀም እንችላለን። በሌላ መልኩ ቴክን ደግሞ to describe our transportation፣ ስለ ትራንስፖርቴሽንም ለማውራት ቴክን መጠቀም እንችላለን። for example, like I say, I take a bus to my home, I take a bus to school, I take a train to work። እንደዚህ ብለን ቴክን መጠቀም እንችላለን ማለት ነው። ስለዚህ በዋናነት ሁለቱን ቃላቶች በምናይበት ጊዜ ሁለት አካላትን ኢንቮልቭ በሚያደርጉ ድርጊቶች ውስጥ በምንገኝበት ጊዜ ጌትን እንጠቀምበታለን። which means ሰጪና ተቀባይን ኢንቮልቭ በሚያደርግ ጊዜ ወይ ደግሞ
አንድ ሰብጀክትን ብቻ ኢንቮልቭ የሚያደርግበት ሲቹዌሽን ውስጥ በምንገኝበት ጊዜ ደግሞ ቴክን እንጠቀማለን።